እንደ ሀገር ከተለዩ አምስት የኢኮኖሚ ምሰሶች ውስጥ አንዱ ነው ቱሪዝም። በቅርቡ የተቋቋመው የቱሪዝም ሚኒስቴር የበጀት ዓመቱን የዘጠኝ ወራት የስራ አፈጻጸሙን ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት በበጀት ዓመቱ የዘርፉን ኢኮኖሚያዊና ማህበራዊ ጥቅም ለማሳደግ በአምስት ዋና ዋና የትኩረት መስኮች ላይ በስፋት ሲሰራ እንደነበር ነው የገለጸው። ከዘርፉ 3.5 ቢሊዮን ዶላር የውጭ ምንዛሪ ገቢ ለማመንጨት ታቅዶ 3.0 ቢሊዮን የአሜሪካ ዶላር ማመንጨት ተችሏል። ሁነት ቱሪዝምን ከማሳደግ አኳያ የተለያዩ ጥረቶች የተደረጉ ሲሆን በዘጠኝ ወራት ውስጥ 13 ዓለም አቀፍ ሁነቶች በኢትዮጵያ እንዲካሄዱ ለማድረግ ታቅዶ 19 ዓለም አቀፍ ሁነቶች ወደ ሀገር ማምጣት ተችሏል። የሀገር ውስጥ ቱሪዝም በማጎልበት እንዲሁም ከሀገር ውስጥ ቱሪዝም ገቢ 50.17 ቢሊዮን ብር በኢኮኖሚ ውስጥ እንዲንቀሳቀስ ለማስቻል ታቅዶ 48.8 ቢሊዮን ብር ማንቀሳቀስ ተችሏል። በሌላ በኩል በበጀት ዓመቱ ከቅርስ ጥበቃና ቁጥጥር ጋር በተያያዘ በርካታ ቅርሶች የተሟላ መረጃ ኑሯቸው በዲጂታል ዳታ መረጃዎቻቸው እንዲሰነዱ ተደርጓል። ከዚህም በተጨማሪ በመግደላ ጦርነት ወቅት ወደ እንግሊዝ ሀገር የተወሰዱ ቅርሶች ወደ ሀገር እንዲመለሱና በህገወጥ መንገድ በዛው ሀገር የነበረ ጽላት ወደ ሀገር እንዲመለስ ከመደረጉም በተጨማሪ ለሽያጭ በውጭ ሀገር ቀርበው የነበሩ ቅርሶችን መታደግ መቻሉን የቱሪዝም ሚኒስትሯ ተናግረዋል። የቋሚ ቅርሶችን ምዝገባ በተመለከተ በባለስልጣን መስሪያ ቤቱና በክልሎችና ከተማ አስተዳደሮች አማካኝነት 1196 ቅርሶች ተመዝግበዋል። በመቅደላ ጦርነት ከሀገር ተዘርፎ የተወሰዱ 7 ቅርሶች ከእንግሊዝ ሀገር እንዲመለሱ ተደርጓል። በተጨማሪም በፈረንሳይ ፓሪስ እና በእንግሊዝ ለንደን ጨረታ ላይ ሊውሉና ሊሸጡ የነበሩ 5 የኢትዮጵያ ቅርሶች ከጨረታ እንዲሰረዙ ተደርጎ ለማስመለስ ድርድር እየተካሄደ ይገኛል። በእንግሊዝ ሀገር በህገ ወጥ መንገድ የተቀመጠ 1 ጽላት ተመልሶ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሰጥቷል። የሚኒስቴር መስሪያ ቤቱን ሪፖርት ያደመጡት የህዝብ እንደራሴዎቹ ከህዝብ ጥያቄ የሚነሳባቸው የልማት ጥያቄዎች ናቸው ያላቸውን ሀሳቦችም አንስተዋል። በደቡብ ኦሞ ዞን በሐመር ወረዳ የሚገኘውን ቡስካ ተራራ እና ጥብቅ ደን፣ በሳላማጎ ወረዳ የሚገኘውን የፊል ውሃ ባዮ ጥብቅ ደንና በውስጡ የያዘውን ከፍተኛ ቁጥር ያለውን የዱር እንስሳት፣ አዋፍ፣ እጽዋት፣ ፏፏቴዎች፣ ሐይቅ፣ በአሪ ዞን የአሪ ህዝብ የአሪ ማህበረሰብ ዘመን መለወጫ ወይም ድሽዳ ጊና በበዓል አከባበር እና እሴቶቹም ተጠንቶ ለማህበረሰብ ቱሪስት መስህብ እንዲሆን ሚኒስትር መስሪያ ቤቱ እንዲሰራ ይጠይቃለሁ። ህገወጥ የዱር እንስሳት አደን፣ የእርሻ መስፋፋት እንዲሁም ልቅ የግጦሽ ሳር ማሰማራትን ተከትሎ ነጭ ሳር የሚለው የፓርኩ ስያሜ ወደ አረምነት የተቀየረ በመሆኑ የዱር እንስሳቱ የመኖሪያ አካባቢያቸውን ለቀው እየተሰደዱ ስለሆነ በዚህ ዙሪያ ላይ ምን ሊሰራ የታሰበ ነገር አለ? በህዝብ የሚነሱ የመልማት ጥያቄዎች መነሳት ያለባቸው ናቸው የሚለው ሚኒስቴር መስሪያ ቤቱ ጥያቄዎቹ ምላሽ እንዲያገኙ በጥናት ላይ የተመሰረተ ስራ እየተሰራ መሆኑን ነው ያነሳው። የተነሱት ችግሮች አሉ፣ በጣም ለረጅም ጊዜም ነበሩ። የዚህ ፓርክ ጋር ተያይዞ ያለው የህገ ወጥ ሰፈራና ሌሎች የሚነሱ ጉዳዮች፣ የህገ ወጥ ግጦሽ የመሳሰሉት ጉዳዮች ለረጅም ዓመታት የክልሎች ፎረም ተቋቁሞ በሁለቱ ክልሎች መካከል የተለያዩ ውይይቶች ሲደረጉ ሰንብተዋል። አሁንም እንዳጋጣሚ የፊታችን ሰኞ የዚሁ ፎረም ቀጣይ ክፍል የሚደረግ ይሆናል። እዛም ላይ እንግዲህ የተለያዩ ፖለቲካዊ ውሳኔዎችም የተለያዩ የመፍትሄ ሀሳቦችም ከሁሉም አካባቢ ከሁሉም ወገን የሚያስፈልግ ይሆናል ማለት ነው። በተያያዘው የበጀት ዓመት 9 ወራት የተሰሩ ስራዎች አበረታች ውጤት እያስመዘገበ መሆኑ በምክር ቤት አባላቱ ተነግሮለታል።